ለመፀነስ ወይም ደግሞ ለማርገዝ የሚያስፈልገው የክብደት መጠን በሁሉም ሴቶች ላይ የተለያየ ነው ጤናማ ያልሆነ ክብደት ወይም ከክብደት በላይ መሆን በእርግዝና ላይ ተጽዕኖ ያሳድራል ለማርገዝ እቅድ ካላችሁ አሁን ላይ ጤናማ ክብደት መያዝ ይኖርባችኋል ሰላም ጤና ይስጥልኝ እጅግ የተወደዳችሁ የዩትዩብ ቤተሰቦች በቅድሚያም እንኳን ወደዚህ ቻናል በሰላም መጣችሁ ዶክተር አማን ይባላለሁኝ በዛሬው ፕሮግራማችን ላይ ከማርገዛችሁ በፊትና በእርግዝና ጊዜያችሁ ሊኖራችሁ የሚገባውን ጤናማ የሰውነት ክብደት የምና ይሆናል እንደሚታወቀው ከክብደት በታችም እንዲሁም ከክብደት በላይም መሆን እርግዝና ላይ የራሱ የሆነ ተጽዕኖ በዚህ ምክንያት ታዲያ ብዙ ሴቶች ለማርገዝ ሲቸገሩ ይስተዋላል በዚህ ቪዲዮ ታዲያ ሊኖራችሁ የሚገባውን የሰውነት ጤናማ ክብደት በምን ያህል ገደማ ወይም ደግሞ መካከል መሆን እንዳለበትና ክብደታችሁንስ ለማስተካከል ምን ማድረግ እንዳለባችሁ አብረን የምንመለከት ይሆናል ማለት ነው እጅግ በጣም ጠቃሚና አስተማሪ ቪዲዮ ነው የሚሆነው እስከ ፕሮግራሙ ፍጻሜ አብራችሁኝ ቆዩ ብዙ ሰዎች ከመጠን በላይ መወፈር ወይም ክብደት መጨመር እንደ የልብ በሽታና የስኳር በሽታ ያሉ የጤና ችግሮች ስጋትን እንደሚጨምር ያውቃሉ ነገር ግን እርግዝና ላይም ተጽዕኖ እንዳለው እናም ጤናማ ልጅ የመውለድ እድልን እንደሚቀንስ ብዙዎቹ ሴቶች አያውቁትም ለማርገዝ እቅድ ካላችሁ ወይም መንገድ ላይ ከሆናችሁ ጤናማና መደበኛ ክብደት መያዝ እንደሚያስፈልጋችሁ ማወቅ ይኖርባችኋል ጤናማ ክብደት ካላችሁ የማርገዝ እድላችሁና ጤናማ እርግዝና የመያዝ እድላችሁ ከፍተኛ ይሆናል ለመፀነስ የሚያስፈልገው የክብደት መጠን እንደ ሴቶቹ የተለያየ ነው በመጀመሪያ የክብደት መጠን እንዴት ይታወቃል የሚለውን እንመልከት የክብደት መጠን ክብደታችሁ ለቁመታችሁ ስኩር በማካፈል ማወቅ ይቻላል ለምሳሌ አንዲት ሴት ክብደቷ 55 ኪሎግራም ነው እንበል ያላት ቁመት ደግሞ 1 ሜትር ከ65 ነው እንበል ታዲያ የዚች ሴት የክብደት መጠኗ ወይም ደግሞ ቦዲማስ ኢንዴክሷ ምን ያህል ይሆናል ይህን ለማግኘት ወይም ደግሞ ይህንን ለማወቅ ያላትን ክብደት ማለትም 55 ኪሎግራምን ለ165 ሴንቲሜትር ስኩር ወይም ደግሞ ለቁመቷ ስኩር በማድረግ እናካፍለዋለን ማለት ነው ታዲያ ስናካፍለው የምናገኘው ውጤት 22 ኪሎግራም ፐር ሴንቲሜትር ስኩር ይሆናል ማለት ነው ስለዚህ የዚች ልጅ የቦዲማስ ኢንዴክሷ ወይም ደግሞ የክብደት መጠኗ 22 ነው ማለት ነው ታዲያ የዚች ልጅ የክብደት መጠን መደበኛ ነው ወይስ አይደለም ቦዲማስ ኢንዴክስ ከ1855 በታች ከሆነ ከክብደት በታች መሆንን ያሳያል ይህም ማለት ክብደታችሁን ለቁመታችሁ ስኩዌር አካፍላችሁ ከ18 ነጥ5 በታች ከሆነባችሁ ጤናማ አይደላችሁም ማለት ነው ሌላው ጤናማው የቦዲማስ ኢንዴክስ ክልል በ18 ነጥ5 ና በ249 መካከል የሚገኝ ነው ሌላው ቦዲማስ ኢንዴክሳችሁ በ25 ና 29 መካከል ከሆነ እንደ ውፍረት ይቆጠራል ነገር ግን ቦዲማስ ኢንዴክሳችሁ ከ በላይ ከሆነ ደግሞ ከመጠን ያለፈ ክብደትን ያሳያል ይህም ማለት ጤናማ ክብደት የላችሁም ማለት ነው ወይም ደግሞ ኦቨር ወይት ናችሁ ማለት ነው ታዲያ በምሳሌያችን መሰረት የልጅቷ የሰውነት ክብደት በ 185 እና በ249 መካከል ስለሆነ ማለትም እንዳሰላነው መሰረት 2.2 ስላገኘን የዚች ልጅ የሰውነት ክብደት ጤናማ ነው ማለት ነው ስለዚህ ክቡራን ቤተሰቦች የእናንተንም የሰውነት ክብደት ወይም ደግሞ ቦዲማስ ኢንዴክሳችሁን ካላችሁ የሰውነት ክብደትና ከቁመታችሁ ስኩዌር በማካፈል ማግኘት ወይም ማወቅ ትችላላችሁ ማለት ነው ታዲያ በእርግዝና ጊዜ ምን ያህል ክብደት መጨመር አለባችሁ ይህን ማለት አንዲት ሴት ከመጸነሷ በፊት አማካይ ክብደት ወይም ደግሞ መደበኛ ክብደት የነበራት ሴት ካረገዘች በኋላ ከ25 እስከ 35 ፓውንድ ማለትም ከ113 እስከ 158 ኪሎግራም መጨመር አለባት ዝቅተኛ ክብደት ያላት ሴት ከሆነች ደግሞ ቅድም እንዳልኳችሁ ቦዲማስ ኢንዴክሷ ከ185 በታች ከሆነ በእርግዝና ወቅቷ መጨመር ያለባት የሰውነት ክብደት ምን ያል ይሆናል ማለት ነው ከ28 እስከ 40 ፓንድ ማለትም ከ127 እስከ 181 ኪሎ ግራም መጨመር አለባት ማለት ነው ከመጠን በላይ ውፍረት ያላት ሴት ብትሆን ደግሞ በእርግዝና ወቅት መጨመር ያለባት ኪሎ ግራም ወይም ደግሞ የሰውነት ክብደት ምን ያህል ነው ከ15 እስከ 25 ፓውንድ ማለትም ከ68 እስከ 113 ኪግራም ብቻ መጨመር ይኖርባታል ማለት ነው እንደምታውቁት የክብደት መጠናችሁ ከፍ ባለ ቁጥር በእርግዝናችሁ ወቅት መጨመር ያለባችሁም የኪሎ ግራም መጠን አነስተኛ ይሆናል ማለት ነው በአጠቃላይ በመጀመሪያዎቹ ሶስት ወራቶች ውስጥ ከሁለት እስከ አራት ፓውንድ ማለትም ከ0.9 እስከ 1.8 ኪሎ ግራም መጨመር የሚኖርባችሁ ሲሆን በቀሪው እርግዝናችሁ ሳምንታት ደግሞ 1 ፓውንድ ማለትም 0.4 ኪሎ ግራም ብቻ መጨመር ይኖርባችኋል ማለት ነው መንታ ካረግዛችሁ ደግሞ ከ35 እስከ 45 ፓውንድ ማለትም 188 እስከ 24 ኪሎ ግራም መጨመር ይኖርባችኋል ማለት ነው ይህ መንታ ካረገዛችሁ ነው መንታ በምታረግዙበት ጊዜ ትክክለኛውን የክብደት መጠን መጨመር በጣም አስፈላጊ ነው ለምን ክብደታችሁ የህፃናቱን ክብደት ስለሚጎዳው ነው እናም በተጨማሪ መንትዮች ብዙን ጊዜ የሚወለዱት ጊዜው ከመድረሱ በፊት ስለሆነ ከፍተኛ የወሊድ ክብደት ለጤናችሁ አስፈላጊ ነው ማለት ነው መንታ እርግዝና በሚኖራችሁ ጊዜም በቀን የምትወስዱት የካሎሪ መጠን ከ 3 እስከ 305ቶ የካሎሪ መጠን ይሆናል ማለት ነው ስለዚህ አንዲት ሴት አንድ እርግዝና ብቻ ካላትና መንታ እርግዝና የምታረግዝ ከሆነ መንታ ያረገዘችው ሴት ከፍተኛ የሆነ የካሎሪ መጠን ወይም ደግሞ የክብደት መጠን ሊኖራት ይገባል ማለት ነው አሁን ደግሞ በሴቷ ላይ ከመጠን በላይ ክብደት መኖር እርግዝናዋ ላይ ምን ያህል ተጽዕኖ ያሳድራል የሚለውን እንመልከት በሴቷ በኩል ጤናማ ያልሆነ ክብደት ወይም ደግሞ ከክብደት በላይ መሆን በእርግዝና ላይ የሚፈጥረው የራሱ የሆነ ተጽዕኖ አለ እነዚህም ምንድናቸው ለምሳሌ የሆርሞን መዛባትን ያስከትላል ኦቪሌሽንን ያዘገያል ማለትም እንቁላል ከእንቁላል እጢ ወይም ከኦቫሪ የመለቀቅ ሂደትን ያዘገያል በተጨማሪም የወር አበባ መዛባትን ያመጣል ከዚህም ሌላ ከመጠን በላይ መወፈር ወይም ክብደት መጨመር እንደ አይቪኤፍ ያሉ የእርግዝና ዘዴዎችን ጨምሮ እንዳይሰሩ ያደርጋቸዋል ማለት ነው ይቪኤፍ እንደምታውቁት ከማፀን ውጪ እርግዝና ተፈጥሮ ማለትም በህክምና ይፈጠርና ከዛ ወደ ሴቷ ማፀን የማስገባት ሂደት ነው ፅንሱን ነገር ግን የሰውነት ክብደታችሁ ከፍተኛ ከሆነ ይህኛውም የእርግዝና መንገድ እንዳይሰራ ሊያደርግባችሁ ይችላል ማለት ነው ሌላው ከመጠን በላይ መወፈር እንዲሁ የፖሊሲስቲክስ ኦቫሪ ሲንድረም ወይም የፒሲኦኤስ ችግር ጋር የተያያዘ ነው ይህም ምንድን ነው የማርገዝ እድልንና የማነት እድልን የሚጨምር አደገኛ የሆነ ሆርሞናል ኢምባላንስ የሆነ ችግር ነው ማለት ነው ስለዚህ በክብደት መጨመር ምክንያት በሴቷ በኩል እነዚህን ተጓዳኝ የጤና ችግሮችና በእርግዝንዋ ላይ በዚህ መልኩ ተጽዕኖ ያሳድርባታል ማለት ነው በወንዱ በኩል ደግሞ ከመጠን በላይ ክብደት መኖሩ እንዴት እርግዝና ላይ ተጽዕኖ ያሳድራል የሚለውን ስናይ ከመጠን በላይ መወፈር የወንዶችንም የፈርቲሊቲ ችግር ሊቀንስ ይችላል ይህም የሚሆነው እንዴት ነው የሆርሞን ችግሮችን ስለሚፈጥር እንዲሁም ስፐር በማፍሰስ ጊዜ ችግሮችን ሊፈጥር ይችላል ወይም ደግሞ የዘር ፈሳሹን በሚያፈስበት ጊዜ በተጨማሪም ከውፍረቱ ጋር ተያይዞ የተለያዩ የጤና ሁኔታዎች ስለሚኖሩ በዚህ መልኩ በእርግዝና ላይ ወይም ደግሞ በወንዱ ፈርቲሊቲ ላይ የራሱ የሆነ ተጓዳኝ የጤና ችግሮችን ያሳድራል ማለት ነው ከመፀነሳችሁ በፊት ጤናማ ክብደት መያዝ ህፃኑ ከአፈጣጠሩ ጀምሮ እስኪወለድ ድረስ ጤናማ የመሆን እድሉን ይጨምራል ውልደታችሁም ጤናማ ይሆናል ምን ለማለት ፈልጌ ነው በኦፕሬሽን ያሉ የመውለድ አደጋዎችን ሊቀንስላችሁ ይችላል በእርግዝና ወቅት ከመጠን በላይ መወፈርና ከመጠን በላይ ክብደት መጨመር ከበርካታ የእርግዝና ችግሮች ጋር የተያያዘ ነው እነዚህም የፅንስ መጨናገፍን ሊፈጥር ይችላል ከፍተኛ የደምግፊት ሊያስከትልባችሁ ይችላል ማለትም ፕሪክላምሲያ የሚባለው ማለት ነው እንዲሁም የእርግዝና የስኳር በሽታ ሊፈጥርባችሁ ይችላል ይህ ማለት ጌስቴሽናል ዲያቤት የሚባለው ማለት ነው ስለ ጌስቴሽናል ዲያቤት በሌላ ቪዲዮ ሰፋ ባለመልኩ የምናይ ይሆናል ሌላው ደግሞ በክብደት መጨመር ምክንያት ሊከሰትባቸው የሚችል እርግዝና ላይ ሆናችሁ ማለት ነው በኦፕሬሽን የመውለድ አደጋን ይጨምርባችኋል ማለት ነው ወይም ደግሞ በኦፕሬሽን እንድትወልዱ አስገዳጅ ሁኔታ ይፈጥርባችኋል ማለት ነው በጣም ከመጠን በላይ ወፍራም ከሆኑ እናቶች የተወለዱ ህፃናትን ቢሆን በህፃነት ዕድሜያቸውና በልጅነት ዕድሜያቸው ለውፍረትና ሌሎች ለረጅም ጊዜ የሚቆዩ የጤና ችግሮች የመጋለጥ ዕድላቸው ይጨምራል ከመጠን በላይ ወፍራም በሆኑ ሴቶች ላይ ትንሽ ክብደት መቀነስ የማርገዝና የእርግዝና ጤናችውን የሚያሻሽል ይሆናል እንዲሁም በእርግዝና ወቅት ከመጠን በላይ ክብደት መጨመርን የሚገድቡ አንዳንድ የአመጋገብና የአኗኗ ዘይቤ ለውጦችን ማድረግ ለእናቲቱም ሆነ ለህፃኑ የጤና ውጤቶች ሊያሻሽሉ ይችላሉ ማለት ነው አሁን ደግሞ ዝቅተኛ ክብደት በእርግዝና ላይ የሚያሳድረውን ተጽዕኖ እንይ ከክብደት በታች ማለትም ከ18.5 ቦዲማስ ኢንዴክስ በታች ከሆናችሁ የሆርሞን መዛባትን በመፍጠር እንዲሁም ደግሞ ኦቪሌሽንን በማዘግየት የሴቷን የማርገዝ እድል ይቀንሳል በጤናማ የክብደት ክልል ውስጥ ካሉ ሴቶች ጋር ሲነጻጸር ከክብደት በታች የሆኑ ሴቶች ለማርገዝ ከአንድ ዓመት በላይ ሊወስድባቸው ይችላል ከክብደት በታች ከሆናችሁ እናም ለማርገዝ እየሞከራችሁ ወይም እቅድ ካላችሁ ማለት ነው ሐኪም ማማከር የተሻለ ይሆናል ማለት ነው ሌላው ለማርገጽ እቅድ ካላችሁና እያሰባችሁም ከሆነ አሁን ላይ ጤናማ አመጋገብና የአካል ብቃት እንቅስቃሴ እቅድ መጀመር የሚኖርባችሁ ይሆናል ምክንያቱም ለምንድን ነው የመፀነስና ጤናማ ልጅ የመውለድ እድላችሁን ስለሚያሻሽልላችሁ ማለት ነው በአመጋገብ ላይ ጤናማ ለውጦችን በማድረግና የዕለት ተዕለት አካላዊ እንቅስቃሴያችሁን በመጨመር ወደ ጤናማ ክብደት ለመድረስ ትክክለኛው መፍትሄ ነው ማለት ነው ይህም ማለት ጤናማ ክብደት ለማግኘት ማድረግ ያለባችሁ ለምሳሌ የተመጣጠንና ጤናማ ምግብን መከተል የሚኖርባችሁ ይሆናል ይህም ማለት ምን ማለት ነው እንደ አትክልትና ፍራፍሬዎች ወተት እርጎ አይብና እንቁላል ያሉ ምግቦችን መመገብ ሲሆን እንደ ቺብሶች ብስኩቶች የሰባ ስጋዎች እንዲሁም ኬኮችና ፈጣን ምግቦችን በተጨማሪም ጣፋጭን ጨምሮ መቀነስና በትንሽ መጠን ብቻ መመገብ የሚኖርባቸው ይሆናል ምክንያቱም እነዚህ መጠጥና ምግቦች ክብደትን የመጨመር እድላቸው ከፍተኛ ስለሆነ ማለት ነው ሌላው የስኳር መጠጦችንና አልኮልን ማቆም ወይም አለመጠጣት እናም እነዚህ መጠጦች በውሃ መተካት ይኖርባችኋል ውሃ በብዛት መጠጣት አለባችሁ ማለት ነው ሌላው በየቀኑ እንቅስቃሴ ማድረግ ነው እንደ መራመድ ወይም ደግሞ ወክ ማድረግ ያሉ መደበኛ የሆኑ የአካል ብቃት እንቅስቃሴዎችን ማድረግ የሚኖርባቸው ይሆናል መጠነኛ የአካል ብቃት እንቅስቃሴ ከመጠን በላይ ካሎሪዎችን ለማቃጠል ይረዳችኋል ስለዚህ ለማርገስ ፕላን የምታደርጉ ከሆነ ወይም ደግሞ ስቴፕ ውስጥ ከገባችሁ ያው እንቅስቃሴ በየቀኑ ማድረግ መርሳት የለባችሁ ማለት ነው ሌላው ምግብ በምታዘጋጁበት ጊዜ ጨው መጨመር ወይም ደግሞ ጨውን መቀነስ አለባችሁ ምክንያቱም ሳይጫው ሰውነታችሁ ውሃን እንዲይዝ ስለሚያደርገው ነው ማለት ነው ነገር ግን ቀድሞውኑ እርጉዝ ከሆናችሁና ክብደታችሁ መቀነስ ከፈለጋችሁ ማንኛውንም የአኗኗር ለውጥ ከማድረጋችሁ በፊት በመጀመሪያ ከሀኪማችሁ ጋር መነጋገር እንደሚኖርባችሁ መርሳት የለባችሁ ማለት ነው እነዚህ የነገርኳችሁ ነገሮች ገና እርግዝና ውስጥ ሳትገቡ ወይም ጤናማ ክብደት ለመያዝ የሚረዷችሁ መንገዶች ናቸው ነገር ግን እርግዝና ላይ ሆናችሁ ማንኛውንም ክብደት ለመቀነስ ከሆነ ፍላጎታችሁ ወይም ደግሞ ክብደት መቀነስ አለባችሁ ከተባለ ምንጊዜም ሐኪም በመጀመሪያ ማማከር እንደሚኖርባችሁ መዘንጋት የለባችሁም ይህንን ከምንም በላይ አቴንሽንና ትኩረት ልሰጡት ይገባል ማለት ነው እነዚህ ያልኳችሁ ነገሮች እርግዝና ከመጀመራችሁ በፊት ማድረግ ያለባችሁ ወይም ደግሞ መደበኛ ወይም ደግሞ ጤናማ ክብደት ለመያዝ የሚረዷችሁ መንገዶች ናቸው እንጂ እርግዝና ላይ ሆናችሁ መጠቀም አለባችሁ ማለት አይደለም እርግዝና ላይ ከሆናችሁ ምንጊዜም ለምታደርጉት ማንኛውንም እርምጃ ሐኪም ማማከር እንደሚኖርባችሁ ሁልጊዜም ጊዜም ማወቅ እና መረዳት ይኖርባችኋል ማለት ነው እንግዲህ ክቡራን አድማጮች በዛሬው የጤና ትምህርታችን ላይ ለመዳሰስ እንደሞከር ነው ከእርግዝናችሁ በፊትና እንዲሁም ደግሞ በእርግዝና ወቅት ጤናማ ክብደት መያዝ እንዳለባችሁና ወይም ደግሞ የትኛው የክብደት መጠን ወይም ደግሞ አማውንት ነው ለጤናማ እርግዝና ተመራጭ የሚሆነው የሚሉትን ጉዳዮች በስፋት ለመመልከት ሞክረናል ማለት ነው አይሆፕ ይህ ትምህርት እንደጠቀማችሁና ግንዛቤ እንዳገኛችሁበት ተስፋ አደርጋለው ታዲያ ይህንን ቪዲዮ አስተማሪ ነውና ላይክና እና ሼር ማድረጋችሁን አትርሱ በተጨማሪም አዲስ ከሆናችሁም ሰብስክራይብ ብታደረጉ ጠቃሚ የጤና ትምህርቶችን ማግኘትና መከታተል የምትችሉ ይሆናል ማለት ነው አበሬያችሁ ቆይታ ያደረኩት ዶክተር አማን ነበርኩኝ በሌላ ጠቃሚና እንዲሁም አስተማሪ የጤና ትምህርት እስከምንገናኝ ድረስ ቻላቆየን ቻው